ራስ ለተከበራችሁ የብሬዶ አድማጮች በአገራችን ወቅታዊ ጉዳይ ላይ እንድንወያይ በተለይም በአማራ ክልል የተከፈተውን ጦርነት ምክንያት በማድረግ የህግ ማስከበር በሚል ሽፋን አማራን ጽንፈኛ የሚል ታፔላ በመለጠፍ እየተደረገ ያለው ሰብአዊ ጥቃት ተጠናክሮ ይቀጥልበታል። በሌላ በኩል ህዝቡ ራሱን ለመከላከል እንግዲህ በየደረጃው በተለይም የፋኖና ልዩ ኃይል አባላት ትጥቃን ፈታም ብለው የሄዱ ወገኖችን ለማሳደድ የሚደረገው እንቅስቃሴ ብዙ እያዋጣ አይመስልም። ሚሊሻውንም ለማዝመት እየተሞከረ ነው። እነዚህና ሌሎች ወቅታዊ ጉዳዮችን አንስተን እየተወያየን እንቆያለን። ከዓለም አቀፍ አማራ ህብረት የቦርድ አባል የሆኑት አቶ ይርታቸው መኮንንም ዛሬም እንደወትሮ ጋብዘናቸዋል። ከአቶ ይርታቸው እንግዲህ ለህብሬዶ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ይርታቸው፣ እንደምን አረፈዱ? እግዚአብሔር ይመስገን ሀብታሙ፣ እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። ከልብ አመሰግናለሁ አቶ ይርታቸው። እንግዲህ በተለይ ዛሬም በአማራ ክልል ላይ ጦርነት የተከፈተው አልበረደም። በተለያዩ አቅጣጫዎች የአማራ ህዝብን ትጥቅ ለማስፈታት አንገት ለማስደፋት የሚደረገው ዘመቻ በሁሉም መንገድ ነው የተጠናከረው። እንግዲህ በአንድ በኩል በተቆጣጠሩት የሀገሪቱ መገናኛ ብዙሀን በህዝብ ታክስ በሚተዳደረው በአማራ ህዝብ ላይ ከፍተኛ የሆነ ጥላቻ፣ ጽንፈኛ የሚል ታፔላ ተለጥፎ በአማራ ማንነት ሳቢያ እየተሳደዱ የታሰሩ ምሁራን፣ ጋዜጠኞች ላይ የሚደረገው የስም ማጥፋት ተጠናክሮ ይቀጥልበታል። በሌላ በኩል በውጭ ሀገር የኔትወርክ ለመዘርጋት ያሉትን አደረጃጀቶች ለመቆጣጠር፣ ለማፍረስ የሚደረጉ እንቅስቃሴዎች አሉ። በቀጥታ ግን የኦሮሚያ ልዩ ኃይልን ጨምሮ በመከላከያ ሰራዊቱ ስም ደግሞ አማራ ክልል የገባው ኃይል ደግሞ ንጹሐን ላይ ጥቃት እየፈጸመ ነው። በተለይ ከወሎ ጀምሮ እንግዲህ ሰሜን ሸዋ፣ ሰሜን ጎንደር አካባቢ፣ የተለያዩ አካባቢዎች ጎጃም ውስጥ እንደዚሁ እየሰራቸው ያሉ ጥፋቶች ያሉና ይሄ በሚገባው ልክ በህዝቡ እየታወቀ ነው ወይ? እነዚህ ጥፋቶች እስከ መቼ ድረስ ነው የሚቀጥሉት? መንግስት ነኝ የሚለው ኃይል አራት ኪሎ ላይ ተቀምጦ በህዝብ ላይ እንዲህ አይነት ጦርነት እያካሄደ በእርግጥ ህዝቡ ተገቢውን ትኩረት ሰጥቶታል ወይ? እየተካሄደ ላለው ጥቃት በዚህኛው ህዝቡ በደንብ ተረድቶታል የሚለው ጥያቄ በውጭ ያለው ተረድቶታል፣ በውስጥን ኔትወርክ እየዘጉ እየከፈቱ ስላስቸገሩት እንጂ በደንብ የተረዳው ህዝብ አለ። ህዝብም እየተታገለ ችግሩ መከራው በአማራ ላይ የመጣውን መከራ ለመቋቋም በየቦታው እየተታገለ ነው ያለው። የሴት መድፈር፣ የልጆች ማጉላላት፣ መንገዶች በመዘጋታቸው ብዙ በሽተኞች ወደ ህክምና እንዳይገቡ እርዳታ እንዳያገኙ እየተደረጉ ነው ያሉት እና ይህን የአማራ ህዝብ እንግዲህ አንዴ የአቤ አሸባሪ ኃይል ይህን የማይችለው ማስተዳደር የማይችልበት ደረጃ እየደረሰ ነው ያለው። በየቦታውም ጦርነት እየተከፈተበት ነው ያለው። በዚህ አካባቢም ብቻ ብለህ የምትወስነው ብቻ ሳይሆን በየቦታው ጥቃት እየተፈጸመ ነው ያለው። መከላከያም እጁን እየሰጠ እንደዚሁም በተለያዩ ቦታዎችን እየተዳከመና በአንድ በዚህ ወሎ ውስጥ ወደ አንድ ሻለቃ ሙሉ እንደተመታ ነው እንደተደመሰሰ ነው የሰማ ነው። እና እነሱም ወገኖቻችን ናቸው። ያሳዝናል። ግን ለአንድ ማስተዳደር ለማይችሉ ግለሰቦች ለማገልገል ብሎ ንጹህ ደማቸው የሚያፈሱት በውጭ ጠላት ሳይመጣቸው የመከላከያ ሰራዊት ተገቢ አይደለም የሚል እምነት ነው ያለኝ። እና በጋራ ሆኖ ህዝቡ እየተታገለ ነው ያለው። በየውጭም በውስጥም ብዙ እንቅስቃሴዎች እንደተደረገ ነው እያለ እያነበብ ነው እየተረዳ ነው እየተባበርነ በውጭም ሆነ በአገር ቤትም ብዙ እንቅስቃሴዎች ይህን አሸባሪ ከነ ስርዓቱ ከነ ቁጥጡ የሚወገድበትና ፍትሐዊና ዲሞክራሲያዊ እንደ የሆነች ሀገር እንድንመሰረት ሁሉም ኢትዮጵያዊ ከጎናችን እንዲቆምና እንድንተባበር ሰላማዊ ሰልፍ አሁን በዚህ ሲያትል ውስጥ በ17 ሜይ ላይ የሚደረግ ሰላማዊ ሰልፍ አለ። በጀርመንም አለ፣ በእንግሊዝም እንደዚሁ፣ በተለያዩ ቦታዎች በሙሉ አሜሪካ ውስጥም ሰላማዊ ሰልፍ ስቴት ዲፓርትመንት ማሳወቅ፣ የተለያዩ ድርጅቶች ወደ አንድ እየመጡ መጥተዋል። ግን በጋራ ጠንካራ ህዝቡን እያስተባበሩ ሞኖፖላይዝ ማድረግ የሚችልበት ብዙ በቤተክርስቲያን ምዕመና ውስጥ ገብተው ለእግዚአብሔር ብቻ በጸሎት የሚፈታ የመሰላቸው እናቶች፣ እህቶች፣ እንዳው ሴቶች ከባላቸው ተለይተው እንዲያውም ሴቶቹ ለብቻቸው ቢደራጁ የሴት ድርጅት ቢመሰረት ጥሩ ነው። መከራቸው፣ ችግራቸው እየተወያዩ መፍትሄ የሚያመጡበት መንገድ እና ለሀገራቸውም ሊያገለግሉ ህዝባቸውም እንዲሆኑ በእምነት ብቻ ተጠምቀው እዛ ላይ ብቻ ትኩረት ያደረጉ ሰዎችም ስለማቅ ከዛ ወጣ ብለው ለህዝባቸው እንዲያዝኑ፣ ሀገር ከጠፋ ሃይማኖትም የለም፣ ሀገር ከጠፋ ወገንም የለም፣ ሄደን ምናይ የምንጠይቀው ቤተሰብ የለንም፣ ወገኖቻችን እዛ ስቃይ ላይ ናቸው። የኢትዮጵያ ህዝብ አጠቃላይ
ላይ በተለያዩ እና የፋኖና የልዩ ኃይል አይደለም ያለውን ትግል አሁን የህዝብ ትግል ነው በውጭ ያለውን በሙሉ ምእመናም ክርስቲያኑ እስላሙ ሁሉ እኔ ያሳዘነኝ ትልቅ ነገር ጋሁን አዲስ አበባ ውስጥ ቤቱን አፍርሰው ከዛ ተሰደው ባልና ምስት እስልምና ሃይማኖት ተከታዮች ናቸው በጣም ያሳዝነው ሄደው እሶ ቤት ጋራ የሆነ እንትን ውስጥ ጋራጅ ውስጥ ተኝተው ባሉበት ለሊት መተው በጥይት ተገለው ስሰማ በጣም ነው ያዘንኩ ቤታቸው አፍርሰው እንደገና ሸስተው ጫካ የሆነ ፈረሰ ኡና ያላለቀ ፎቅ ከዛ ተደብቆ በሚያድሩበት ጊዜ ሄደው ደግሞ ተከትለው በጥይት መግደላቸው በጣም ያሳዝን ነገር ነው እየሰማነዋለና ሀገራችን በየቀኑ ትናንትና አዲስ አበባ ውስጥ ተገለዋል ዛሬም ደግሞ እንደዚሁ ተገለዋል ሀፍታሙ በጣም ያሳዝን ዜና እየሰማን ያለን በወገኖቻችን ላይ የተዛባ ስርዓት ለማቆም እየፈለገ ያለችሏቸው ሀገርን አስተዳደር ብሎ ቀበሌ ማስተዳደር የማይችሉ ሰዎች ስልጣን ላይ ስለያዙ ነው የሚል እምነት ነው ያለኝ አቶ እርታቸው ሌላው እንግዲህ ቀደም ሲል አሁን ዛሬ ጠቅላይ ሚኒስትሩ ክረምቱን ምክንያት በማድረግ የደሃ ቤት እንሰራለን ይላሉ በሌላ በኩል ከዚህ ቀደም እንግዲህ ህዝቡ ሲናገር ነበር ሁለት ቤት አፍርሰው ሲሰሩ በፎቶግራፍ ይታያል የሁለት ሺህ ሰዎችን ቤት ደግሞ ያፈርሳሉ አሁን ቀደም ሲል የጠቀሱት አለ እንግዲህ አዲስ አበባን ጨምሮ ኦሮሚያ ዙሪያ እንግዲህ አዲስ አበባ ዙሪያ የነበረው ቀደም ሲል ፊንፊኔ ዙሪያ ይሉት የነበረው ሸገር ከተማ ብሎ ያቋቋሙት ውስጥ እየተፈጸመ ያለው ግፍ ሰው ትኩረት የሰጠው አይመስልም እንግዲህ አማራ ክልል ላይ ብቻ ሳይሆን ጦርነቱ አማራን አስቀድሞ ከአዲስ አበባ ዙሪያ ከአዲስ አበባ ለማፈናቀል ሆን ተብሎ በተጠና መንገድ ሲደረግ የነበረው ወደ ሌሎች ብሔር አባላትም እየሄደ ያለበት ሂደት አለ ሁለት ባልና ሚስት እንግዲህ እስልምና እምነት ተከታዮች ቤታቸው ከፈረሰባቸው በኋላ በአካባቢው ተመልሰው ሌላ የፈረሰ ቤት ላይ ሌላ በጅምር ላይ ያለ ቤት ውስጥ እንዲጠለሉ ባለቤቱ ፈቅዶላቸው ባሉበት ነው እንግዲህ ኦሮሚያ ልዩ ኃይል ፖሊሶች የኦሮሚያ ፖሊሶች ሰብረው ገብተው እንግዲህ በሌሊት ያን ሁሉ ግድያ የገደሉት ይሄ እንግዲህ ይሄ ሁሉ ነገር እየተደረገ በህዝቡ በኩል ያሉት ምላሾች አገዛዙ የሚያደርጋቸው ማስመሰሎች እና ዳነች አቤቤ እንግዲህ ሴቶች ይሰበስባሉ መምህራን ይሰበስባል መቼም አማራ ላይ ጦርነት ከተከፈተ በኋላ ሰፊ ዘመቻ የተያዘበት አለ እንግዲህ በሌላ በኩል ደግሞ ህግና ስርዓት ማስከበር አልተቻለም ንጹሐን በገዛ ሀገራቸው ቤታቸው እየፈረሰ እንግዲህ በጥይት ተደብድበው እየተገደሉ ያለበት ሂደት አለ እና ሰው በዚህ ሂደት ውስጥ አገሪቱ ወዴት እየሄደች ነው ህዝቡ በእርግጥ ከዚህ በላይ ምንድን ነው የሚጠብቀው የሚል ጥያቄ ተደጋጋሚ ይነሳልና አማራ ላይ የተከፈተውንም ጥቃት ተከትሎ በአማራነት ማንነት ብቻ ሳይሆን ሌላውንም ከኦሮሞ ብሔር ተወላጅ ውጭ ያሉ ቤታቸው እየፈረሰ እየተሳደዱ ያለበት ሂደት አለና ለዚህስ ተገቢውን ትኩረት ሰጥቷል ወይ አዲስ አበባን ጨምሮ የሚደረጉት እንቅስቃሴዎች ሰላማዊ ትግሉን ለማስተባበር የሚደረጉ ጥረቶች መኖር የለባቸውም ወይ ለከነ አጠቃላይ እንዲያውም የባስ አሁን ትናንትና የሆነ ሰዎች ስንወያይ ነበርና ምንድን ያለው ኦሮሚያ ኦልሬዲ አውት ኦፍ ኮንትሮል ሆኗል ኦሮሚያ ክልል ብሎ የሚጠራው የኦሮሞ ጸጥታ ህግ ማስከበር አልቻለም እንዲከበርም አይፈለግም የኦሮሞ ህዝብ እንዲበተን ኦሮሞም እየተገደለ ነው ያለ እርስ በርሱ እየተገዳደለ በቃ ህገ ወጥ ነው ገንዘብ ዘረፋ ነው እንኳን አዲስ አበባ ቀርቶ እና እዛም ሰላም የለም የመፍረስ ጉዳይ እየታየ ነው ያለው አሁን የምትለው በአዲስ አበባ ዙሪያ ኦልሬዲ አዲስ አበባ የኢትዮጵያ መሰረት ስለሆነ የኢትዮጵያዊ ነኝ ብሎ እስካሁን ሳይደራጅ ስለቆየ ሸገር ብለው ይከፍሉታል ከዛ ቤቱ ያፈርሱታል እንዳልከው 22 ቤት ሰጥተው 20 ያፈርሳሉ ታዲያ እውነት ቢኖራቸው እነዚህ ሰዎች እኮ ሁለት ቤት ለሚሰጡት ብቻ በሚዲያ ያወጡ ለህዝብ ከመስጣት ሶሻል ሚዲያ ወይም ቴሌቪዥን ላይ የፈረሰውን ሁሉ ማሳየት አለባቸው እንዴት ለምን እንደሚያፈርሱ መግለጽ ነበርባቸው እውነት የኢትዮጵያ ህዝብ ለማፍረስ የሚደረግ የማጽዳት ስራ የወንጀል ልምድ ስላላቸው ለምሳሌ ወያኔ የነበሩ ሰዎች በወያኔ ጊዜ የተጀመረው የዘር ማጽዳት ወንጀል ስቲል ከፓወር እኮ አልተቀነሰም ለውጥ መጣ ተብሎ እንኳን እነዛ ወንጀለኞች አይደንቲፋይ ተደርገው እነማን እንደነበሩ ለክስ የቀረበበት ወንጀለኞች ከነ ወንጀላቸው ወደ ስልጣን ስለቀጠሉ ይሄን ግድያ ይሄን ሞት ይሄን ቅጥ ይሄን ስራት ይችግር ይፈታል ብለን ማሰባችን ራሱኛ ተሳስተናል አብ መቀበል አልነበረም አዲስ ፍራሽ ሆነ ከወንጀል ነፃ ሆነ ኢትዮጵያዊ መሪ ካል ሆነ በስተቀር ኦልሬዲ እነዚህ ተጨማልቀዋልኮ ወንጀል ሰርተው እኮ ወንጀል የሰሩ አይመስላቸውም ሰው ተሞቶ እኮ ሰው ይሞት አይመስላቸውም ተገሎ ሰው እኮ የተገደለ አይመስላቸውም ቤቱን ፈርሱ እኮ ቤቱ የፈረሰ አይመስላቸውም ልጅ መንገድ ላይ ተበትኖ በደህነት ሲለመነሱ በፔትሮል በእንትን ሲንሸራሸሩ በዛ ህዝብ ገንዘብ እኮ ናቸው ደንታ የላቸው ህልና የላቸው የታወሩ ናቸው መቼ ሄደው እንዲጠጡ እንዲሰክሩ እንዴት አድርገው መኖር ነው የሚፈልጉት እንጂ የህዝብ ደንታ ያላቸው መሪዎች
ሰዎች እስካሁን ኢትዮጵያ አልተፈጠሩም ነጭ አደርባዮች ናቸው ጨካኞች አረመኔዎች ናቸው በራው ሆኖ ሲያርዱ ሲያፈርሱ ሲገሉ የነበሩ አሁን ከተማ ህጋዊ ሆኖ መተዋል እኮ በአማራ ክልል የሚፈጸሙ ወንጀል እኮ ህጋዊ ሆኖ ስለመጡ ነው ነዛ ኦነግ ወለጋ ላይ ሲጨፈጭፈ የነበረ የሮሞ ኃይል አሁን ከህዝብ ጋር ተቀላቅሎ የትም ቦታ ሰላም ሊኖር አይችልም እነዚህ ህዝባዊ ሰላማዊ ሰልፍም ሆነ ኢትዮጵያ ውስጥም በጋራ ተነስቶ ስርዓት ማስወገድ አለበት መንገዱ በየቦታው መንቀሳቀስ የሚችልበት መንገድ መኖር የለበትም መዘጋጋት ነው ያለበት የአማራ ክልል ብቻ ሳይሆን ደሞል ሁሉም ክልሎች ለትግራይ የሚመች ህገ መንግስት የለም የታቸውን እንደውሻ ጅራቱ የቆላ ነው ያለው ያብይ ተከታይ ለመሆን በዛ መልኩ እንግዲህ በራው መከራው ስቃዩ ስላየው አሁን ተገዢ ለመሆን ጅራቱ የቆላ ነው ያለው ሌሎችም ከዛ ወጥተው ወደ እውነተኛው ምን አይነት አስተሳሰብ ምን አይነት ሀገር ነው መምራት ያለብን ምን አይነት ህገ መንግስት ነው ማጽደቅ ያለብን ምን አይነት ለህዝብ ለማስተዳደር ስልጣን ያግኝተን በስልጣን ህዝብ ከማስተዳደር ይልቅ ባፈናና በጭቆና ለማስተዳደር የሚገባ ህዝብ ለኛ ጠላት ሆኖ ነገ ይወጋናል ብለው ማሰብ ያቃታቸው በመጠጥና በስካር በሱስ የደነዘዙ ምንም ለወደፊቱ የኢትዮጵያ ህዝብ ምን ይመጣል ብለው የማያስቡ ሰዎች ናቸው ስልጣን ውስጥ ያሉት ሌላው እንግዲህ በተለይ አማራ ክልል እየተደረገ ያለው ጥቃት አንዱ በራሳቸው እንግዲህ በመከላከያ ሰራዊት ስም ያሰማሩት በተለያየ ደረጃ የኦሮሚያ ልዩ ኃይል የሚባል የኦነግ ታጣቂ የሚባል ኦሮሚያ ልዩ ኃይል ውስጥ እንግዲህ የኦነግ ታጣቂዎች ቀደም ሲል ከኤርትራ የመጡት ጭምር እንዲካተቱ የተደረገበት አለ። በአጠቃላይ በዚህ ሂደት ውስጥ ከሚፈጽሙት ወንጀል በተጨማሪ ደግሞ አማራን እርስ በርስ እናጋድላለን በሚል በተለይ ሚሊሻውን ትጥቅህን ትፈታለህ ያለበለዚያ ዝመት በሚል ፋኖ ላይ ለማዝመት የተደረገ እንቅስቃሴ አለ። በእርግጥ በፋኖ በኩል የጥንቃቄ እርምጃዎች እየተወሰዱ ነው። የአማራ ህዝባዊ ኃይል እንቅስቃሴን ለማዳከም እርስ በርስ እንግዲህ ባለፈው የአድማ በታኞችን ነበር አሁን ደግሞ ሚሊሻውን ጭራሽ ያዘመቱበትና ትግሉን በዚህ መንገድ እንጨፈልቃለን ብለው ያሰቡት ሂደት አለና ዋናው ጥያቄ አማራን ትጥቅ ማስፈታት የተፈለገው ህግ ለማስከበር እንዳልሆነ ግልጽ የሆነ ሲመጣ አሁን ደግሞ ትጥቅ ትፈታላችሁ ፋኖ ላይ ካልዘመታችሁ የሚለው እንቅስቃሴ ውጤት ያመጣል ወይ? እስቲ ያለው ተጨባጭ ሁኔታ ምን ይመስላል? አማራ ክልል በአማራ ክልል ያለውን አሁን እነሱ እየሰሩት ያለ ውጤት ሊያመጣ የሚችል አይደለም። አሁን እኮ የአማራ ህዝብን ማመን አቅቷቸው ነበር የራሳቸው ልዩ ኃይልና ሚሊሻ ማመን ያቃታቸው ናቸው። ለዛ እኮ ነው የኦሮሞማ ኃይል አመጣው በዛ እድሜ ለማራዘም እዛም ይገብቶ እየተጨፈጨፈ ያለው ኃይል ከኦሮሞማ ለህዝብን ለማዳን ሳይሆን የራሳቸው የሚያምናቸው የሚከተሉት የለም የሚከተላቸው ሰዎች የለው የአማራ ክልል አመራሮች። ስለዚህ ምን ማድረግ አለ? በባዕዳን ልክ ማስገዛት ተላላኪ ነው የሆነው። ተላላኪ ሆኖ የአማራውን ህዝብ ለማስጨቆን የኦሮሞማ ህፃን ሲገል የነበረ ኃይል እኮ ነው። ሽማግሌዎች፣ አዛውንቶች፣ እናቶች ርጉዛን ሲገድል የነበረ ኃይል እኮ ነው። አሁን ናግባ ግደልልን ብለው ለህዝብ ያስመጡለት ባዕዳን ውስጥ እንዴት እንደዛ የሰው ልጅ አማራ የሆነ ለነገሩ በአማራ መሬት በአማራ ህዝብ ስልጣን ማግኘት ያልነበራቸው እና አበባ ታደሰ የአማራ መሪዎች ሆኖ ሲቀርቡ ነው። እነ ዶክተር ሰማኸኝ ዶክተር እንትን ሆኖ የአማራ ተወካይ ሆኖ ሲቀርቡ ነው ነገሩ። ብአዴን ልክ ድሮ ሲደረግ እንደነበረ በረከት አሁንም በሴም ሜንታሊቲ ከዛ ካልወጣ የአማራ ልጆች የሚያስበሉ የአማራ አንጀት ያልወለዳቸው ሰዎች ናቸው። ነጥለው እነዚህ ሰዎች በአማራ ክልል ቦታ እንዳይኖራቸው ማድረግ መቻል አለበት ህዝቡ። ታርጌት ለነገሩ ዶክተር ሰማኸኝ መቼ እንደሚገሉኝ አላቅም ሞታለሁ እያለ ነው ያለው መረጃ የደረሰኝ። በጣም ፈርቷል፣ በጣም ደንግጧል፣ በጣም አደጋ ላይ እንዳለ አውቋል። እርምጃ ይወሰድብኛል እያለ የሰራውን ነገር ስላወቀ ማለት ነው። በራሱ እንደዛ የሚል መረጃ የመጣ ሰው አለ። እሱ እንደዛ ነው ያለው፣ በድንጋጤ ውስጥ ነው ያለው። የእሱ ቅርብ ሰዎች የሆኑ ሰዎች ናቸው እንደዛ ያሉት። እና ያው እንግዲህ ያው የግድያው ነገር እንግዲህ የአቶ ግርማ ግድያ በፊት ነው ዘመቻ የተጀመረው። ግድያውን አስታከው ደግሞ አሁን አማራን እርስ በርስ ለማጋደል ያሰማሩት ኃይል የሚችሉትን ያህል ውጤት አላመጣም በሚል እንግዲህ የሌለ ከባድ መሳሪያ በሙሉ ነው እንግዲህ አማራ ክልል በዘመቻ ላይ ተግባራዊ እየተደረገ ያለው። የቀራቸው ድሮና አየር ኃይል ካልሆነ በስተቀር እንግዲህ አየር ኃይሉም ሄሊኮፕተር ቅኝቱም አለ። በዚህ ሂደት ውስጥ ያለበት ሂደት አለ። ግድያውን በተመለከተ እንግዲህ ትላንት አዲስ አበባ ላይ የተገደሉት እንግዲህ ዛሬ ስርዓተ ቀብራቸው ተፈጽሟል። በሳቸው ጉዳይ ምርመራ ተጀምሯል ተብሏል ለይስሙላ እንኳን። አቶ ግርማ የሽጥላ ጉዳይ ግን ምርመራም ሳይጀምር
مجمر اسکدم وسایل سطح نگری تورنتون کفته تو نه بتله یمیلی شابالاتو اندیت نو مایگ باچو بتله با آماره هزبلای یمیا قاچو لیجو چاچو فانوچلای لمندین نو زیمتو زیبالو مساله ثور دالاچو تبلو مجمر افانون کمتو بالا ملسون دگنا یمیلی شان مساله لمس فتات آکدو یتن کسای کسومونون ببکی اسرائیل تسرام یمیل و کسای کربال نه بکی گنزابی اندیا گنجو تدرگوالو یمیلی شابالات بکی تگنزابی لیجو یتماره کونن دایهو این اگر من دندو مساله چین اینکه ما چوالن سلالون بنیزم مثلاً نیارم. اینسنت ویکتیم نوست. ایا ما راز مساله منی حال امپورتانت نه نسلم میاد. مساله وقتی که ما دیگر فوتن اندی که دکتر سلام میچلو سلام وگانو. مساله اون دیابو سرینچ با ما را لفانو این نگر آمنو بتادنلم. گنتورو نگر یاد رگو فانوچ مارکو آن نگرو اسردتو استمرو بهیوت علی مقدلاچو به تام دسولونی. زرو زرو آمارانو. لمن دزار ملبت یال لو سر آسوب بزر سلاح سلاح تدرج. آمارا لامارا مقدلان نبربت. نزی هاون دکتر سمنی فرتوالی آلکو. آرامو چو سلاح تدکم بات. آهنوی شغل بات آمارا گدلو بلو. دیتا کم باتنو. آهن آمارا گدلو. ثبلو. اسو با راسو آمیلی اسکدلو. سلزی کمان اندکومه گراغو تو تال لینگاتی است نیالو سویو. کالن مرجع. سلزی بیموت یا ما را لیجو چندال گدلو. آگو سلونه آگو اما را گدلو بیمبلورمو که اسن دایفتر کجا بیگرلوتن آبی همد نو میاسکدلو. هیلاریلم. سلزی ملیشاو اندیگو او ماسر داده اتفاقات. شوشاز می داده زب سوشلانه بر. آهن آهن سلزی کفته ملک ساختنی در سالی می‌نداشتن. کل ملیشا ایفلگ. اجیو ماست کفان نگار مکالاکن منم چگریلوم. کفان نگار تکالاکن. وگنه لانتنو. لبادین لالو سوچم چمرو فانو نس آمی آوتا. لبی چهاردلم. فانو سه تاگلو نس آسی آوتا. اگر سیمسرد ایتوبیان یمیو کل های لامگم باتنجی یزر پلیتیکال رام دادل. لیموتلات میفلگو لاغر آشن لیتوبیانو. ایتوبیا اگر آشن فانو آمارا آسال فیاستن موتالو لاغر دنبال بنی وقت زمان بنی تاریک آمارا ایتوبی از فرسنبلو یه تاگل نیال لیلای فلگو ماوراتش لال آمارا یه تاگل بدهال ایتوبی از فرسن آگرینچ کلیم زیگو چیناچ کلیم ایتوبی آنو گونو چیناچ بلو نفرنو یه تاگل یا ادیر تا چونگی یهلون نگودهای کدمالیا و تا تو چطور نگروالنگی آمارا نمتا کبر ایتوبیا ایتوبیا آنک اتمس کمال در سوال بعد دوباره به سلام ایسلف گری آمارا یهلون نات اورنات نیت کفته بته آمارا مهون ونجلونو باهاشی بلای گری به زمچا یه تفسو میتاسربت به یه سربتو سربت مولتو با یه عدراشو با یه تلایو درجتو چوست زاری امارا مهون ونجلی هونه بط هونه تال نا بزیده توس بانده با کل یه بیهر بیهر اسم مبت ناس که برالن امیل وگنوچ امارا انده بیهر مکترای فلگو اند بیهر امارا مبتن دالو زیگا سای کترو یه امارا انکس کاسی هولو یه بیهر بیهر اسم سر عدر گو یه ابی دگافیوش کس کسی ازو بطیده تال ابی ین فاتنا حزبو انکرو کتفا بوحالا آی امارا لیلو چیم بیرو چلمه چکونو میادرگو میلو انکسی کاسی کابی جمرو انگری سکدگا فیو چودرس یت در رگه لوک اسکاسا و تی تامت توالو برگت آهن زی ساعت ایتوپیان سلطان لعلو یا اورومو ما گزاز اگر لمکفل نا تالاک ایتون اورومیا انمسر تالن تالاک وانتگرایت مسر تالاچو یم میلو یبدت یولد تو حیلو چین کسی کاسی لیل آهن حزب مبت میاسکبر نو یه بیر بیر سبو چین مبتی اسکبران امارانس اند بیر کوتراو مبتو لما اکبر فکارنگو چنا چو یه بیر پولیتیکان نر رام دالن میلوت ویل منال مسئله نزیاد رو گوز مندنو یو یعنی سلط مندنو مجمره سمیات افعال کزاکات افو بوالا اگلو حال یعنی زیری سلن برن ببیر دی آلی دراج بلو ایتوپیو نایی بلو اسکاون یه موتور آمار هست به بهره تدرایشو بیهون رو زرنج گناتلالو اند زیادر گالو بیل رو یالوتون دیهونی چیلال تولوی ترتنم اسکاون ال درس تو کالا مگنتال بلوی اسبه یا مارا درجیتیل آو کور اند تاکتیک اند زیره میلیت کمبت میفلگو آبی مندندو آمارا چه قاینویه میلو ترکت سلترچه لحیا سواتامه تاون ما مستامه یا سلترچه سیگات اند سیگات میایو میایو سو چیلوم نیله هالچیل آلو کین اونو تو سوارل ملکام یا مارا حزب یسر راون لی ایتوپیا گنباون نبرت نهافت ایتوپیا ناستم رو کلیلو چو بی حزب اونو کنو بیچوارل لیم سینوری نبره منم ببیهرو یا چکونه یا گزا یام برکه کال منگستو زمه گزیسن نایی منگستو حالوارا زگنتو ایتوپیا
ኢትዮጵያዊ ቢሆንም ብሔሩ ግን ኦሮሞ ነው። ያንን በመንግስቱ የሰራ ሁሉ አማራ አደረገው ብሎ ዝም ስላለ ነው። አማራ አደረገው ብሎ ሲተፉት ቀይ ሽብር ያፋፋመው መንግስቱ ኃይለማርያም የኦሮሞ ተወላጅ መሆኑ እኛ በዘር ስለማናምን ስንሰደብ እነዚህ የትዳ ጠባቦች ናቸው ንቀነው ነገሩ ስናልፈው የነበረ አሁን የሚያዋጣው በዘርህ በአማራ እንደ አማራ ተደራጅቶ ኃይሉን ገንብቶ ለሁሉ ኢትዮጵያውያን ነጻ ለማውጣት እንጂ ለመገንጠል አይደለም ብዬ የምገልጸው ለዛ ነው። የት ሀገር ነው የአማራ እገነጥላለሁ ብሎ ያሰው? አማራ የህልውና ትግል እያደረግናል። ሰርቫይቫል በህይወት መኖር አለብኝ ብሎ እየተታገልናል። ያንን የማይገነዘብ ኢትዮጵያዊ ካለ ርግጥ ችግር አለበት። የአንደርስታንድ የማድረግ እንትን እየተገደልክ ዝንበል እየታረርክ ስጋ ታርዶ እየተበላ ዝንበል ብሎ የሚያወራ ካለ የሚያምን ካለ ቤት እየፈረሰ ልጅ እየተደፈረች እየተገደልክ በአደባባይ በወጣበት ቀን ተመልሰ እርግጠኛ ትሆን ቤት መተ ለመግባት ባለው ሲስተም አቢ እየገደለ ነው የሚያለቅስ። ለሚዲያ ወጥቶ ያለቅሳል፣ ውስጡ ይስቃል። ግደሉ ብሎ ያዛል፣ ደግሞ መጥቶ ይዋሻል። እና አቢ ያልዋሹት ነገር እኮ የለም። አቢ አህመድ በስልጣን ከመጣ ጊዜ ጀምሮ አሁን ለህብረተሰቡ በሙሉ በውሸት የሚታመን ሰው እንዲጠፋ ነው ያደረጉ። ሰው የሚታመን ሰው በኢትዮጵያ ውስጥ እውነት እንኳን እየተናገር እንዴት አድርገህ የምታምነዋለህ? እውነት መሆኑን እርግጠኛ እንዳትሆን ኮንፊውዝ እና ኮንቪንስ ያሉትን እሱን እየሰሩ ነው ያሉ። የኢትዮጵያ ህዝብ የአማራ ህዝብ ኦልሬዲ ያውቋል፣ የሚታገለው ያውቃል። ኢትዮጵያ በውስጡ በደሙ የገነባት ያለች ነች። ለመጨፍለቅ ደግሞ አይደለም እነሱ ጠላትማ ብዙ ነገር ያወራሉ። እነሱ ስላወሩ እኛ አይደለንም ለመከላከል አጀንዳ ፈጥረው እኛ ለመከላከል ሳይሆን አጀንዳ ፈጥረን ኦሮሞማ የምትባል ክልል እናፈርሳታለን። አልነበረችም፣ የውሸት ወያኔ የሰጠው ክልል ነው፣ መፍረስ አለበት። የኦሮሚያ ክልል የወንጀሎች መደበቂያ ነው የሆነች። እዛ ያለው ኢትዮጵያዊ በግድ አፍኖ ጨቁኖ አንበርክኮ እገዛለሁ የሚለው አዲስ አበባ የሚኖረው የአማራ ህዝብ፣ ናዝሬት የሚኖረው የአማራ 5% ነው ኦሮሞ ያለው። ናዝሬት፣ ድሬዳዋ ደብዳቤ በአማርኛ እየተናገሩ በቁቤ በማይነበብ እንትን ነው ህዝቡ በግድ ካልተማርክ ብለው እየሰጡ ወረቀት ሪሲት የሚሰጡ የሚያወሩት ግን በአማርኛ ነው። ለምን አይግባቡም ከህዝቡ ጋር? አቶ ኤርታቸው እንግዲህ ምናልባት ሌላው አማራን እንግዲህ ኦሮሞ አንድ ነው፣ ኦሮሞን ኦሮሞ አይገልም ብለዋል ጠቅላይ ሚኒስትሩ ከዚህ ቀደም። ያንን ለማስፈጸም እየተንቀሳቀሱ ነው እንግዲህ ስልጣን ላይ ያሉት ብቻ ሳይሆን ጊዜው ነው፣ ተረኝነቱ ይገባናል፣ እንደውም የበለጠ ማግኘት አለብን የሚለው ከስልጣን ተቀናቃኝ ያለው የኦሮሞ ልሂቃን ኃይል በተለያዩ አደረጃጀት ውስጥ ያለ ሁሉ የኦሮሞን አንድነት ደጋግመው ይሰብካሉ። በተቃራኒው ግን አማራን እናዳክማለን ብለው አማራ ቅማንት አገው እያለ ኦሮሞ እያለ እንዲከፋፈል ሰፊ ስራ ይሰራሉ። እንግዲህ አማራ ክልል የኦሮሞ ያል ልዩ ዞን አለ፣ የኦነግ ሽኔ መፈልፈያና ማሰልጠኛ ተቋም አድርገው አጣዬን ጨምሮ እንግዲህ በተደጋጋሚ ጥቃት እየተፈጸመ ያለ ማዕከላዊ መንግስት የተባለው በዛ አካባቢ የሚገኘው መከላከያ ሰራዊት ሳይቀር ንጹሐን ቁጭ ብሎ ሲጨፈጨፉ አገር ሲወድም የነበረበት ሁኔታ አለ። አሁን ደግሞ በተለይ አማራ ክልል ላይ ጦርነት ከከፈቱ በኋላ ቅማንት አገው እያሉ ለመከፋፈል እንግዲህ በማህበራዊ ሚዲያም የገዟቸውን ጭምር በማስለፍለፍ የአገው ኮሚቴ የሚባል የቅማንት አደረጃጀት የሚባል ቀደም ሲል ህወሓት ጀምሮ ሲያስታጥቃቸው ሲያደራጃቸው የነበሩ ኃይሎችን እንቅስቃሴያቸውን ለማጠናከርና አማራ ላይ ዘመቻ በየአቅጣጫው እንዲከፈል አማራ አማራ ሆኖ እንዳይቆም እንዲከፋፈል ለማድረግ የአገው አማራ የቅማንት አማራን የተዋለደ የተጋባው ህዝብ እንዲከፋፈል ይፈልጋሉ። በሌላ በኩል እነሱ ደግሞ ኦሮሚያ አንድ ነው፣ ትግራይ አንድ ነው የሚለው እንቅስቃሴ ያው የነበረበት ሂደት ይታወቃልና አማራ ህዝብ እነዚህን አደጋዎች ለማለፍ በውስጡ ያሉትን ችግሮች ለመፍታት ጥረት እያደረገ ነው ወይ? እነዚህ ሰዎች እየተመኙለት ያለው መከፋፈል በእርግጥ ተግባራዊ ይሆናሉ? የአማራ ህዝብ ፍላጎትና የአማራ ህዝብ ከማንም ኢትዮጵያ ብሔር ብሔረሰቦች የሚጣላ ህዝብ አይደለም። እነሱ ያው ኃይል ለመገንባት ነው። እኛ እኮ የውስጣችን የውጭም ኃይል አንድ ላይ ሰብስበን በአንድ ላይ እንታገል የምንልበት ህዝባችን አንድነቱን ይዞ እንዲታገል ነው። እነሱ ደግሞ የሚያደርጉት ምንድን ነው? የእኛ ጥንካሬ ነው የሚወስነው። የአማራ ህዝብ ጥንካሬ አንድነቱ ራሱ ተቻችሎ በውስጥም በውጭ ያለውን እያስተባበረ እየተናበበ ኔትወርክ ዘርግቶ መስራት የሚገባን በቂ ስራ መስራት አለብን። ካልሰራን እናልቃለን፣ ካልተደራጀን እናልቃለን። ከፍርሃት አንጻር አይደለም እንደዛም ብለው ህዝባችን፣ ወጣቱ፣ ልጆች ማስተማር፣ መንገር የተፈጸመው ወንጀል ለእናንተ ካልተታገላችሁ፣ በውጭ ያለውም ወጣቱ በሙሉ ማስተማር ነው ያለብን። እናንተም ካልተታገላችሁ ነገ እንደዚህ ትሞታላችሁ። በዘር አንደራጅም ብሎ አማራው እስካሁን ድረስ ይህ መከራ የደረሰበት አንደኛው አንደርማይን ሲያደርግ የዘር ፖለቲካ አንደርማይን ሲያደርግ ስለነበር ነው።
የዘር ፖለቲካ አይጠቅምም እንደማይጠቅምን አቃለን ነገር ግን መመከት የምችለው በመጣበት ክላሽን ይዞ በመጣበት ክላሽን ተመክተዋል ከባድ መሳሪያ ይዞ መጣበት ከባድ መሳሪያ ዓለም እንደዛ ነው ቻሌንጅ የምትደርግ አማራ ሳይደራጅ ስለቆን ነው አማራ ከቤተክርስቲያን እምነት ከመስጊድ መብቱ መጠየቅ አለበት እናንተ እንዴት ትሉላችሁ ስለ ህዝባት አጮም ለህዝብ ሲገደዝም ነው የምትሉ አባቶች ለምን ብሎ መጠየቅ አለበት አስተባብሩ ህዝቡ ይነሳ ለመብቱ በክርስቲያኖች የተቃጠለ እናንተ ምን ማትሉ ካህናት የተደፈሩ ምን ማትሉ ቄሶች የተደበደቡ ምን ማትሉ ምን ፈልጋችሁ ነው ለምን ነው እስከመቼ ነው አተስ መስዋዕትን ለመክፈል አይደለም ወይ የትኛው ልጅ የልጅ እንዳይቀርባችሁ ነው እውነትን ደብቃችሁ ጧትና ማታ ጥሩ ነገር ለሚያደርጋችሁ ትባረካላችሁ ላልሆነ ደግሞ በክፉ አይኑ የምትመለከቱ ለምንድን ነው እስቲ ለእውነት ቆሙ ብለን መጠየቅ የግድ ነው አባቶች መጠየቅ አለባችሁ ያ እውነት መጠየቅ እግዚአብሔር ዋጋ ያስከፍልም እግዚአብሔር እንዲያውም ለነሱም ጽድቅ ይገባል እውነት ከተናገሩ ለነሱም ክብር ነው እውነት ከተናገሩ ይህ ሸፋፍ ነው ቤተክርስቲያኑ የምታደርገው ራሱ ስህተት ነው መስጊድም እንደዛ የግል ጥቅማቸው የፐርሰናል ጥቅማቸው ስተው እውነቱ ለእግዚአብሔር መንግስተ ሰማያት ሊያስገባቸው የሚል ሐሳብ መጠየቅ አለበት ኤርትራውያን ከጎናችን መቆም አለባቸው ማስተባበር አለብን ኤርትራውያን ወገኖቻችን ናቸው የኢትዮጵያ መፍረስና መገንጠል የማይፈልጉ በደማቸው መስዋዕትነት ከፍለው ያመጡ ጀግኖች ወንድሞቻችን ኤርትራውያን የኢትዮጵያ ህልውና የሚፈልጉ ወገኖቻችን ነው የትግራይ ተወላጆች እንዲያውም ትግራይ ነው ኢትዮጵያ እንድትፈርስ የሚፈልጓት አንድ ቀን አክቲቭ የትግራይ ተወላጅ ኢትዮጵያ ትፈርስ አይ እንግዲህ ያው ይሄ የትግራይ የፖለቲካ ሊቃና የትግራይ ህዝብ የተለያዩ ናቸው እንግዲህ ህዋት ነው አሁን የህዋት ፖለቲካ ዛሬም ድረስ የበላይነቱን ያዘበታል የህዋት ጥላቻን የሚያቀነቅኑና ከህዋት መፍቴው እጪ የማይታያቸው ወገኖች ዛሬም እንግዲህ ወልቃይትና ራያንን በተመለከተ የሚያራምዱ ታቋም ይታወቃል አሁን ልል በቅምጤ ነው እንግዲህ በተለይ ካብይ ጋር የተደረገው ስምምነትን ተከትሎ ከኦዲድ ኦነግ ኃይል ጋር ተባብረን አማራን እናጠፋለን የሚለው በየአቅጣጫው የተከፈተበታል እንግዲህ ከሀገር ውስጥ እስከ ውጪ ለዛ እኮ ነው አንድነታችን ይሄ ግን እነዚህ ገዢዎች የአራት ኪሎ ሞኔ መቀሌ ገዢዎች እያደረጉ ያለው ተግባር በአማራ ህዝብ ስም በአማራ ላይ የተከፈተውን ጥቃት በተመለከተ የኦሮሞም ሆነ የትግራይ ህዝብ ኃላፊነት አይደለም ስልጣን ላይ ያሉት ኦሮሞን እንገነጥላለን ትግራይን እንገነጥላለን ሌላውን እናጠፋለን እንጨፈልቃለን የሚለው ኃይል ኃላፊነት ነውና ህዝቡ በአንድም ሆነ በሌላ መንገድ ያው ጠመንጃ ያዙ ወገኖች በነዱት መንገድ እየተነዳ ነው እዚህ የደረሰው ወደፊትም ያንን ለማድረግ ነው ቆርጠው የተነሱትና ምናልባት ጥያቄውን በአጠቃላይ በዚህ አጋጣሚ ሌላውም ኢትዮጵያዊ እንደተባለ ሁሉ የኦሮሞ ብሔር ተወላጆች የትግራይ ብሔር ተወላጆችን ጨምሮ እስካሁን የሄድንበት ጥፋት አይበቃም ወይ ስልጣን ላይ ላሉ ገዢዎች ሲባል በየጊዜው ደም እየተገበረ የድረስ መዝለቅ ይቻላል ለሚለው የሚያስተላልፉትን ጥሪ እንስማና ውይይታችን እናብቃ ጥሩ እኔ ምልክ ሁሌ እነዚህ ሰዎች አጠቃላይ አይማሩም አንድ ሰው ጭንቅላቱ ከፍቶ ሲማር ሲያስብ ነው እነዚህ እኮ በመጠጥና በእንትን የደነዘዙ ናቸው እንጂ ከጥፋቱ የማይማር እንስሳ ካልሆነ ከብት ካልሆነ በስተቀር የሰው ልጅ ከጥፋቱ ይማራል እነዚህ ግን ምንም ቸንጅ የላቸውም እንዴ ያመጣው ጣጣ ያመጣው ችግር ያመጣው መከራ የኢትዮጵያ ህዝብ ያለቀው ይሄን ህብረተሰብ እኮ አስተምረህ እንደገና በጦርነት መጨፍጨፍ ማለት ምን ማለት እንደሆነ ይገባቸዋል ይሄን ህዝብ እኮ ለፖዘቲቭ ቢጠቀሙበት የተባረው ኃይል በሙሉ ስራ የሚያገኝበት እድል ቢከፈት ከቦታ ወደ ቦታ ሄዶ የሚንቀሳቀስበት ቢያደርግ ቢኖር እድል ቢከፈትለት ብዙ ህዝብን ማስተማር ማንቃት አገሪቱን ወደ ላቀ ከደህንነት ወደ ዲሞክራሲና ወደ ልማት ወደ ሀብት አስተምሮ ወደ ጥሩ ደረጃ ማድረስ የሚችል ወጣት እኮ ተፈጥሮ ነበር ነገር ግን የዘር ፖለቲካ ከፋፍለው ስላስቀመጡት ትግራይ ትስዕር እያለ ኦሮሞ ትስዕር እያለ ነው ያለው አሁን ትልቁ ኦሮሞ ለመገንባት ነው እየተደረገ ያለ ይህን አስተሳሰብ መምከን አለበት ነው የኢትዮጵያ ህዝብ ይህን ትግል በጋራ ሆኖ ማምከን አለበት ማድረግ አለበት እስከ መጨረሻው ድረስ ይህ የህዝብ ትግል ምንለው እኮ ይህን ለማድረግ እስከ መጨረሻው ዝም ብሎ በይቅርታና በእንትን ታልፎ ተመልሶ ወደ ስልጣን የሚመጣ የባዴን ባለስልጣን የኦሮሞማ ባለስልጣን ይህ ትግሬ ባለስልጣን መምጣት የለበትም እነዚህ ሶስቱ አካላት አገሪቱ እያጠፉ ወገኖቻችን ወይ በደንብ አልመሩ ወይ ደግሞ አገራችን እያፈረሷት ነው ያሉት መወገድ አለባቸው ከስልጣን ይህ ነው ምለው መላው ኢትዮጵያ ህዝብ በጋራ ሆኖ እንዲሰራ ንስራ እያልኩ ጥያቄን አቀርባለሁ ግን መጨረሻ
መጨረሻ በጋራ ሆነን ህገ መንግስት አሻሽለን ሁሉም ዜጎች ቦታ በሰላም ይኖርበት አገር ለመመስረት ያንዱን ቤት ያፈረሰ የራሱ ዘመድ ባንኩ የሚያጥበት መንገድ መምከን አለበት ባለስልጣን። እኛ ፍትሃዊ ነው የምንፈልገው። እኛ ዲሞክራሲ እንዲሆን ነው የምንፈልገው። እኛ መሰረተ ልማት በአገሪቱ እንድንገነባ ነው የምንፈልገው። እኛ ለሁሉ ኢትዮጵያውያን በየቦታው ድርሻ ተከፍቶለት በአለም የሚበደረው ለግለሰቦች ቁጭ ብሎ ባንክ ነው ታንክ የሚገዛበት ሳይሆን አውሮ ኤርክራፍት ወይም ሚግ-29 ወይም ሌላ የተገዛ ድሮን የተገዛ የኢትዮጵያ ህዝብ የሚጨፈጨፍበት ሳይሆን እርስ በርሳችን እንገዳደል መሰረተ ልማት ከመጀመሪያው እስከ መጨረሻው ከድህነት ነጻ ልናወጣ ነው እየተታገልን ያለነው። የኢትዮጵያ ህዝብ ይህን ማሰብ አለበት፣ ይህ ማወቅ አለበት። እኛ ስልጣን ስንይዝ ይህን የኢትዮጵያ ድህነትና በአለም የገነነ የነበረ ስሟን የጠፋ እሱን ከፍ አድርገን አገራችንም ሁሉም ዜጎች ኢትዮጵያን ተከብረው የሚኖርባት አገር ለመስረት ነው ትግላችን እንጂ ለአንድ ብሔር አይደለም። የአማራ ትግል ለአንድ ብሔር አይደለም። ፋኖ የሚታገለው ለአንድ ብሔር አይደለም። ለሁሉም ኢትዮጵያ ብሔር ብሔረሰቦች ተብለው የተከለሉም ስርዓት ባለው መንገድ ከብሔር ወጥተው እንዲያስቡ እንድናደርጋቸው ነው የምንፈልገው። ብሔራቸው ልንጎዳ አይደለም እንገባው የምንታገለው። ይህን መነገር አለበት። የኢትዮጵያ ህዝብ በየቀኑ የወጣን ሶሻል ሚዲያም ይህ መስራት አለበት የሚል እምነት አለኝ። የተሰጠ ድድ አመሰግናለሁ። ለህብር ሬዲዮ ባንኪ ሀብታሙ ከልብ አመሰግናለሁ። ትሄድታቸው እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እግዚአብሔር ይስጥልን። መልካም ጊዜ ሁን ለው። አሜን። ታንኪዩ ለሁላችን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ ልትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።